የሚመራው መንግስት ኦርቶዶክስን ያከብራል ከኦርቶዶክስ ጋር መስራት ተቃሚ ነው ብሎ ያምናል የኦርቶዶክስ አንድነት ለሀገር በጣም አስፈላጊ ነው ብሎ በጽኑ ያምናል ቅዱስ ሲኖዶስ ማለት ትልቅ ስም ትልቅ አርማ ነው ሲኖዶስ ዘር የለው ዘሩ ክርስቶስ ብቻ ነው ሲኖዶስ ዘርን ካሰበ ክርስቶስን ረሳ ማለት ነው ክርስቶስን ረስቶ ቅዱስ ሲኖዶስ ከመባል ደግሞ አለመኖር ይሻላል በመሆኑም አንድ ሆናችሁ በአንድ ልብ እኛንም አንድ እንድታደርጉን እንደው ለማጸን ጭምር ነው አመጣጤ በባለፈው ግንቦት ወር ላይ ርግበ ካህናት የቅዱስ ሲኖዶስ ምልአተ ጉባኤ መደበኛ ስብሰባ በተካሄደበት ጊዜ በዛ ላይ ተገኝተው ለካህናት ጳጳሳትና የሃይማኖቱ መሪዎች ያስተላለፉት መልእክት አለ። እዚህ መልእክት ላይ የተናገሩት እያንዳንዷ ቃላትና ንግግራቸው ያደረሱት መልእክት ባሁኑ ሰዓት ሊሆን የታሰበው ነገር ተቃራኒውን ነው ሆኖ ያገኘነውና ይህ ነገር መደመጥ አለበት ነገ እንግዲህ ቅዱስ ሲኖዶሱ ስብሰባ እንደሚያደርግ ተሰምቷል እንግዲህ ያንን መልስ እየጠበቅን እንገኛለን እስከዛ ግን ጠቅላይ ሚኒስትር አብይ አህመድ ይህንን ብለው ነበር ይህንን ደግሞ ሲሰሙ በተለይ ኦርቶዶክስ ተዋህዶ ቤተክርስቲያን እምነት ተከታዮች እንደው በጠቅላይ ሚኒስትሩ ራፍት እንዲሰማቹ ይሆናል ብለን እናስባለን ምክንያቱም ከሳቸው ለመጨረሻ ጊዜ ተሰማው የቅርብ ጊዜው ንግግራቸው ይሄ ነው እሳቸው ይሄ አይነት አስተሳሰብ ውስጥ አሉ ብለን እንድናስብ የሚያረጋግ ነው ስካላረጉ ድረስ ለምን ምንፈርዳቸው በንግግራቸው ነው ንግግራቸው ደግሞ የሚናገረው የተሻለውን አንድ ሆነችውን ቤተክርስቲያን መሆኑን ለሁሉም ለመላውም ክርስቲያን ለማስተላለፍ ነው የጠቅላይ ሚኒስትራችን አቋም ይህ ነበር ይህም ነው ብለን እንድናስብ ነው ሚረዳን ከዚህ በኋላ የሚቀጥሉ ነገሮች ይቀጥላሉ ህዝበ ክርስቲያኑም እንግዲህ ጠንክሮ የሃይማኖቱን የቤተክርስቲያኗን አንድነት እንደሚጠብቅ እርግጠኛ ነን ሁላችንም በእያቅማችን ያንን እናረጋለን ከዛ ውጪ ግን በጠቅላይ ሚኒስትሩ በኩል ያለው አቋም በጠቅላይ ሚኒስትሩ በኩል የተንጸባረቀው ያሉት ነገር ከአፋቸው የወጣው ይህንን ነው አድምጡና ይህንን አጋሩ ይህንንም የዘነጉ ካሉ እንዲያስታውሱ አጋሩና አሰሟቸው ይህንን በደንብ ብዙ ሰው የሰማው ስለማይመስልን ነው እናመሰግ እጅግ የተከበራችሁ የተወደዳችሁ ሊቃነ ጳጳሳት የኢትዮጵያ የምልክትም የእውነትም አባቶች እናንተ መካከል ለመገኘት እድል ስላገኘው በጣም ደስ ብሎኛል ደግሞ ከነግርማችሁ ከነመጎሳችሁ በጣም ታምራላችሁ ይህን ነገር እግዚአብሔር ያቆይልን የኦርቶዶክስ ቤተክርስቲያን ፈርጀ ብዙ ታሪክ ያላት ጥንታዊ ተቋም ናት በዲፕሎማሲውም በልማቱም በፖለቲካውም የእናንተ ሚና ቀላል አይደለም ለአባ ነግሬያቸዋለሁ እኔ የእናቴ ወንድም አጎቴ በጣም ታዋቂ ቄስ ነበር ብዙ ቤተክርስቲያን አቋቁመዋል ጽድነ ማርያምን ጨምሮ መናገሻ ማገለግሉ ነበር ብዙ ታቦት አቋቁመዋል በያገሩ እና የነጭ ጽም ሳይ እሳቸው ነው ማስተዋወሰው ቅዱስ ሲኖዶስ ማለት ትልቅ ስም ትልቅ አርማ ነው እንደ ስሙ እንደ አርማው እንደ ትልቅነቱ ሆኖ ከራሱ ያለፈ ነገር ማድረግ ይተበቅበታል እናንተ መምከር አልፈልግም ግን ሲኖዶስ ዘር የለው ዘሩ ክርስቶስ ብቻ ነው ሲኖዶስ ዘርን ካሰበ ክርስቶስን ረሳ ማለት ነው ክርስቶስን ረስቶ ቅዱስ ሲኖዶስ ከመባል ደግሞ አለመኖር ይሻላል ይሄንም ያክል ትልቅ ስም ከያዘን የኛ ምልክት መስቀሉ ብቻ ነው ወን ያለበት ከዚያ ውጭ ያለው ነገር ሁሉ ጣፊ ነው ትርፍ ነው አያስፈልግም በመሆኑም አንድ ሆናችሁ በአንድ ልብ እኛንም አንድ እንድታደርጉን እንደው ለማጸን ጭምር ነው አመጣጤ በጥንት የኢትዮጵያ ታሪክ ሁላችሁም እንደምታውቁት በፍትሐ ነገስት እኛ ጎደል ነው ቢኖር እግዚአብሔር ለሚገባው ሰው ይግለጥለት ይለና ቤተክርስቲያን ወደ መንግስተ ሰማያት ወደ ጸጥታ እንድታመራ ይላል ጸጥታና መንግስተ ሰማያት የሚለው ነገር
የተቀደሰ መንገድ ነው። ያ የተቀደሰ መንገድ ደግሞ ራሱ ክርስቶስ ነው። በዚህ ሐሳብ ውስጥ በተቀደሰ ነገር ውስጥ የሚያልፍ ንግግር ውይይት ያለበት ሰው የራሱን ፍላጎት ማስተዋወስ የራሱን ስሜት ማስተዋወስ የለበትም። ሰው ነው ስጋ የለበሰ ብዙ ስሜት አለ ግን እሱን ዘንግቶ እግዚአብሔርን በማየት ብቻ መመላለስ ተቃሚ ይሆናል። ከዚህ አንጻር እዚህ ብቻ ሳይሆን በየሀገር ስብከቶቻችሁ ውስጥ መለሱ የሰላም የአንድነት የፍቅር የእርቅ የይቅርታ መሪዎች እንድትሆኑ መለምናችሁ። በየቦታው ችግር አለ። ችግሩን የሚናገሩ ሰዎችም አሉ። ችግሩን የሚፈቱ ሰዎች ግን የሉ። ችግር ለመፍታት ከእናንተ የቀረበ የለም። መሪ ሆናችሁ ገስጻችሁ መክራችሁ ጸልያችሁ እቺን ሀገር ይሄን ህዝብ አንድ ማድረግ አለብን። መባላት መለያየት አይጠቅምም። እኛንም ይከፋፍለን ጥቅም ስልጣን ዝና ዓለም ብቻ ነው ቁስ ብቻ ነው። እናንተ ደግሞ ቁስ የማይገባችሁ የሰማይ ሰዎች ሆናችሁ የኛ መርዝ ወደ እናንተ መጥቶ እናንተ እንዳያበላሽ ይልቁንስ የእናንተ ቅድስና ወደኛ መጥቶ እኛ እንዲመልስ እንድታግዙ እንድትጸልዩልን አደራ ማለት ፈልጋለሁ። አንደኛው መልእክቴ እቺ ቤተክርስቲያን መቼም ቅድስት ናት፣ ታሪካዊት ናት። ብዙ ሙስሊሞች ቤተክርስቲያን ሰርተዋል፣ አዋጥተዋል፣ በጉልበት አግዘዋል። ታውቃላችሁ በትብብር ብዙ ታሪክ ያላት ናት። ተቋሙም ለሺህ ዓመት የዘለቀ ተቋም ነው። አሁን ሲኖዶስ ሲባል ለእናንተ ቀላል ይመስላችሁ ይችላል። ኢትዮጵያ ውስጥ ያሉ ሃይማኖቶች እንደዚህ አይነት ሲኖዶስ የላቸው። ይሄ ለመፍጠር ነው ጭቅጭቁ። እናንተ ግን አድጋችሁበታል፣ ደማችሁ ውስጥ አለ፣ ታቁታላችሁ። ይሄ የነበረውን አጠናክረን አዳዲስ የሚያስቡትም ከእናንተ ልምድ ወስደው እንዲቆሙ ማድረግ ነው የሚሻለው እንጂ ይሄ ከፈረሰ ሌላው ከማን ይማራል? ይሄ እንዲሆን አንዱ ልመናዬ ቤተ ክህነትን ጠንካራ ማድረግ ያስፈልጋል። ተቋማዊ አቅሟን ጠንካራ ማድረግ ያስፈልጋል። ከብልሹ ስም አሰራር ማንጻት ያስፈልጋል። ከሙስና ከተበላሸ ጉድኝት ጓደኝነት ወዳጅነት ካለ መከባበር ካለ መደማመጥ ከመተማማት ማንጻት ያስፈልጋል። አሁን ፍርድ ቤት ብትሄዱ ብዙ ጉዳይ አለ። ካህናት ጉዳያቸው ፍርድ ቤት ነው። ካህናት ጉዳያቸው ጸረ ሙስና ነው። ሰብአዊ መብት ኮሚሽን የሚሄዱም አሉ። ይሄ እንዲቀር በተቻለ መጠን እንድትሰሩ ለለምናችሁ ፈልጋለሁ። እናንተ ጋር እንደዚህ አይነት ጉዳይ ካለ የኛን ለማገስ ለምትቸገሩ ተቋማን ከእንደዚህ ጉዳይ ማንጻትና ጥርት ያለ ተቋም አድርጎ መምራት። ተቋምና በመድር የሚመላለስ ነገር ፐርፌክት መሆን አይችልም። ፐርፌክት ሰማይ ላይ ብቻ ነው ያለው። ችግር ደግሞ ሲኖር የማለፍ ይቅር ማባባልን ደግሞ እዛው ማሰብ ያስፈልጋልና አንደኛ ተቋማን ማጠንከር ቢቻል ለማለት ነው። ህዝቡ ከቦታ ቦታ እየተንቀሳቀሰ እንዲተዋወቅ እንዲግባባ አማራው ከትግራዩ ትግራዩ ከኦሮሞ እንዲዋሃድ እንዲግባባ ማድረግ ላይም ብዙ ስራ ይጠበቅባችኋል። እንግዲህ እናንተ አንድ ባህል አላችሁ። ከዚህ ተነሱና ቁልቢ ገብርኤል ብላችሁ ትሄዳላችሁ፣ ሰው ይመጣል። ደግሞ ጅማ ናትሪ ኪዳነ ምህረት ብላችሁ ደግሞ ትሄዳላችሁ። ጽዮን ማርያም ትላላችሁ። ጽዮን ማርያም ሲባል ከብዙ ጫፍ ህዝቡ ወደ ጽዮን ይሄዳል። አዋሳ ገብርኤል ሲባል እንዲሁ ይሄዳል ሰው። ከአንዱ ወደ አንዱ መሄድ በኦርቶዶክስ ቤተክርስቲያን የተለመደ ነገር ነው። እሱም ማስፋት ያስፈልጋል። ሰው እዚህ ሆኖ ማያውቀውን ትግራይ እንዳያውቅ ጽዮን ማርያም ሲመጣ ሰብሰብ ብሎ መሄድ፣ ቁልቢ ሲመጣ ሰብሰብ ብሎ መሄድ፣ አዋሳ ገብርኤል ሲመጣ ሰብሰብ ብሎ መሄድ፣ ምእመኑ ያንዲ ለማመድና ባህልም መስተንግዶም ፍቅርም እንዲወራረስ ማድረግ ላይ ብዙ መስራት ትችላላችሁ። ኢትዮጵያ ውስጥ ብቻ ሳይሆን ኤርትራም ሰው ይሄዳል። በተለይ እናንተ ከዚህ ጉባኤ አንዱ የምጠብቀው ኤርትራን በተወሰነ ወኪል መጎብኘት ማየት፣ እዛ ያሉ ወገኖችን መጠየቅ፣ እንደዛ አለፍ አለፍ እያሉ አለፍ ያለ ቁም ነገር መስራት ቢኖር ጥሩ ነው። በመጨረሻ እኔ መመራው መንግስት ኦርቶዶክስን ያከብራል፣ ከኦርቶዶክስ ጋር መስራት ጠቃሚ ነው ብሎ ያምናል። የኦርቶዶክስ አንድነት ለሀገር በጣም አስፈላጊ ነው ብሎ በጽኑ ያምናል። እስካሁን አባ ቀደም የገለጿቸው ነገሮች እንዳሉ ሆነው ወደፊትም አቅም በፈቀደ እናሳቸው አምነው በሚያቀርቡት ነገር በሙሉ ከጎናችሁ ሆነን
በትብብር መንፈስ እቺን ታላቅ ሀገርና ህዝብ አንድ አርገን በልማት በሰላም ወደፊት መውሰድ ነው ህልማችን። ይህ እንዲከናወን ደግሞ የእናንተ ጸሎት አስፈላጊ ስለሆነ በጸሎት አስቡ ለማለት ነው። አመሰግናለሁ። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።